ሰላም ጃኪ ነኝ። በሌላ አዲስ ቪዲዮ ተገናኝተናል። ዛሬ የምናየው የዩቲዩብ በ2021 ጁን 1 ላይ ተርም ኦፍ ሰርቪስስ በሚል ወይም ደግሞ የአገልግሎት ውልን እንደቀየረ እናውቃለን። ይህንንም ደግሞ ለሁላችንም በኢሜይላችን ላይ ውሉን አይተን እንድንስማማ ልከውልናል። በዚህ መሰረት እንዴት አድርገን ነው ቀስ በቀስ የዩቲዩባችንን ሞኒታይዝ የምናደርገውና እንዴት ክፍያ እንደምንቀበል የማሳያችሁ ሲሆን ስለ አዲሱ የዩቲዩብ ህግ እና ደንብ ደግሞ የማብራራላችሁ ነው የሚሆነው። ከጁን 1 ጀምሮ 2021 ዩቲዩብ የአገልግሎት ውሉን ለዩቲዩበሮች መቀየሩን ያሳወቀ ሲሆን ከዚህም ውስጥ በፊት ለሚከፈላቸው ቫትን እንዲከፍሉና ማስታወቂያዎቹን ደግሞ ለማይከፈላቸው ሰዎች በማንኛውም ቪዲዮ ላይ ሞኔታይዝ እንኳን ባይሆኑ እንደሚያሳይ ነው የገለጹት። ይሁንና ዩቲዩብ ለመክፈትም ሆነ ለመስራት ተፈልጋችሁ እኔም እያንዳንዱን የማሳያችሁ ነው የሚሆነው። እንዴት አድርገን ነው አድሴንስ አካውንታችንን የምንከፍተውና ሞኔታይዝ የምንሞላው የሚለውን ደረጃ በደረጃ የማሳያችሁ ነው የሚሆነው። በመጨረሻም እንዴት ይከፈለናል የሚለውን የማሳያችሁ ይሆናል። ተከታተሉኝ። ለዚህ የዩቲዩብ ቻናል አዲስ ከሆናችሁ ደግሞ ሰብስክራይብ በማድረግ ቤተሰብ ይሁኑ። በየሳምንቱ የምንለቃቸውን አዳዲስ ቴክኖሎጂ ነክና ዩቲዩብ ቲፖችን ይዤላችሁ ቀርባለሁ። አስተያየት ሀሳባችሁን በኮሜንት መስጫው ላይ አድርጉልኝ። ይህንን ቪዲዮ አይተው ከወደዱት ደግሞ ሼር፣ ላይክ፣ ሰብስክራይብ ማድረጉን አትርሱ። አመሰግናለሁ። ተከታተሉኝ። ሰላም ጃኪ ነኝ። በመግቢያ ላይ እንደነገርኳችሁ እንዴት በዩቲዩብ ሞኒታይዝ እንደምንሆንና እንዴት ክፍያ እንደምንቀበል ማሳያችሁን የሚሆነው። ተከታተሉኝ። አንደኛ፣ በመጀመሪያ የዩቲዩብ አካውንት ሊኖረን ይገባል። ጉግል ወይም ደግሞ ጂሜል ቢኖረን ዩቲዩብ ለመክፈት የሚያስፈልገን ዋናው ነገር ይሆናል ማለት ነው። በሁለተኛ ደረጃ ደግሞ በዩቲዩብ ላይ በተከታታይ ቪዲዮዎችን መጫን ይጠበቅብናል ማለት ነው። ቪዲዮዎቻችንን ቢቻለን ራሳችንን የሰራ ነው ቢሆን ይመረጣል። ከኮፒራይት ህግ የጸዳ መሆን አለበት። ሌላው ደግሞ ዩቲዩባችን የኮሚኒቲ ጋይድላይኑን ያሟላ መሆን አለበት። ቪዲዮዎቻችንን ከመጫናችን በፊት ሰዎች ይፈልጓቸዋል ወይም ቪዲዮዎችን ለማስታወቂያ አስተዋዋቂዎች ይመቻሉ የሚለውን በማሰብ መስራት ይኖርብናል ማለት ነው። መጫናችን በፊት ቪዲዮዎቻችን እነዚህ ነገሮች ማሟላታቸውን ማወቅ መቻል አለብን። በተጨማሪ ደግሞ ለዚህ እንዲያግዛችሁ የዩቲዩብ መመሪያ ስለ ሞኔታይዜሽን፣ ኮፒራይት፣ ማስታወቂያ እንዴት እንደሚገባና አድሴንስ ጋይድላይኖችን በዲስክሪፕሽን ቦክሱ ላይ የዌብሳይት ሊንኩን የማስቀምጥላችሁ ይሆናል። ሌላው ደግሞ ዩቲዩባችንን ስንከፍት ኢትዮጵያ በዩቲዩብ ቻናል ፓርትነር ፕሮግራም ውስጥ ሊስት ዝርዝሩ ስለሌለችበት ዩቲዩባችን መሆን ያለበት በሌላ ሀገር ላይ ይሆናል ማለት ነው። ለምሳሌ ብዙዎቹ ሙሉ ጊዜያቸውን ሰጥተው የሚሰሩ ዩቲዩቦች ቻናላቸውን በምትመለከቱበት ጊዜ ሀገራቸው የተጻፈው ዩኤስኤ፣ ዩኬ፣ ዩኤኢ፣ ኢንዲያን የመሳሰሉትን ሀገሮች ተጽፎ እናያለን። ግን አድሴንስ አካውንታችንን በምንጠቀም ጊዜ ኢትዮጵያ ላይ መሆናችንንና ያለንን ኢንፎርሜሽን ትክክለኛ ኢንፎርሜሽን ማስገባታችን እንዳለብን እንግዲህ ማወቅ ይኖርብናል። በሌላ ቪዲዮ ደግሞ ኢትዮጵያ ለምን የለችም ዩቲዩብ ፓርትነር ፕሮግራም ላይ የሚለውን በሌላ ቪዲዮ በደንብ የማብራራላችሁ ነው የሚሆነው ማለት ነው። ሶስተኛው ደግሞ በሁለተኛው ላይ እንደነገርኳችሁ በተከታታይ ቪዲዮዎችን መጫን አለብን። በተከታታይ ቪዲዮዎችን መጫናችን 1000 ሰብስክራይበር እና 4000 ሰዓት እስኪታይልን ድረስ በመጫን አንድ አመት ውስጥ ባለ ጊዜ ውስጥ ሰዓታችንን የሚቆጥርልን ይሆናል። ይህ ደግሞ ለፐብሊክ ቪዲዮዎች ብቻ ይሆናል ማለት ነው። የግል የሆኑ ቪዲዮዎችን ሰዓቱ አይቆጥርልንም ማለት ነው። ስለዚህ አንድ ጊዜ ደግሞ 1000 ሰብስክራይበር እና 4000 ሰዓት ካለፈ ጨርሰናል፣ በቃ ተከፋይ ሆነናል ብለን መቀመጥ የለብንም። በተከታታይ ቪዲዮዎችን መስራት እና መልቀቅ ይኖርብናል ማለት ነው። ሌላው ደግሞ 1000 ሰብስክራይበር እና 4000 ሰዓት መድረሱን የምትከታተሉበት የት እንደሆነ የማሳያችሁ ይሆናል። ይህም ደግሞ ዩቲዩብ ሆም ፔጅ ላይ በመሄድ ማኔጅ ቪዲዮስ የሚለውን በመንካት በግራ በኩል ያለውን ከቻናላችን ሎጎ በታች ሞኒታይዝ የሚለውን እስክታገኙ ድረስ ወደ ታች በመሄድ ሞኒታይዝ የሚለውን በመጫን የምታገኙት ይሆናል። ሁሉንም ሰብስክራይበራችሁንና ሰዓታችሁን ማየት የምትችሉት እዚህ ላይ ይሆናል። ሌላው ደግሞ ዩቲዩብ ራሱ 1000 ሰብስክራይበር እና 4000 ሰዓት ሲሞላልን ኖቲፊኬሽን በኢሜይላችን ላይ እንዲደርሰን ማድረግ ትችላላችሁ ይህንን በመጫን። ከዛ ይህንን ከሞላን በኋላ የሚመጡላችሁን የዩቲዩብ ፓርትነር ፕሮግራም
ስቴፕ 1 ስታርት የሚለውን በመጫን የዩቲዩብ ፓርትነር ፕሮግራም የሰጠንን ህግና መመሪያ ተስማምቻለሁ ብሎ መቀጠል ይኖርብናል ማለት ነው። አንድ ጊዜ ይህንን ከሞላን ወይም ደግሞ ከተስማማን ዩቲዩብ ፓርትነር ፕሮግራም ላይ የአረንጓዴ ራይት ይኖረናል ማለት ነው። የዩቲዩብ ፓርትነር ፕሮግራም የተስማማችሁበትን መመሪያና ህግ ዩቲዩብ ተስማምቶ ተቀብሏል ማለት ነው። ስቴፕ 2 የሚመጣልን ደግሞ በጉግል አድሴንስ ላይ አካውንታችን መክፈት ይሆናል። በቅደም ተከተል እንዴት እንደምንከፍት አብረን እናያለን። ከዚህ በፊት የአድሴንስ አካውንት ካላችሁ ሌላ መክፈት የለባችሁም። ሌላ አካውንት እንዳላችሁ ካወቁ ሁለቱም ደግሞ የሚዘጋብን የሚሆነው ማለት ነው። በመቀጠል ስታርት ወይም ደግሞ የማስጀመሪያ ምልክቱን በመንካት እንጀምራለን። ከዚህ በፊት የፈለጋችሁትን ያክል የጉግል አድሴንስ ላይ የዩቲዩብ አካውንት ማጣመር ትችላላችሁ ማለት ነው። ከዚህ በፊት አንድ አድሴንስ ከነበረን የዩቲዩብ አካውንታችን ለምሳሌ 10 የዩቲዩብ አካውንት ቢኖረን 10 የዩቲዩብ አካውንታችን ከአንድ አድሴንስ አካውንታችን ላይ ማጣመር ይኖርብናል ማለት ነው። አለበለዚያ ግን ሁለት አድሴንስ እንዳለን ከታወቀ ዩቲዩባችን መዘጋትና አድሴንሳችንን ይዘጋብናል ማለት ነው። ስለዚህ አድሴንሳችንን ክሬት ከማድረጋችን በፊት እነዚህ ነገሮች ቼክ ማድረግ ይጠበቅብናል ማለት ነው። ሌላው ደግሞ ስቴፕ 3 ሲሆን የዩቲዩባችን የሰራነው የሚገመግሙበት ይሆናል ማለት ነው። ይህ የሶስተኛው ስቴፕ ለመጀመር በቅድሚያ እነዚህ ከላይ ያየናቸውን ሁለት ነገሮች ማለፍ ይኖርበታል። አንድ ጊዜ የዩቲዩብ ፓርትነር ፕሮግራማችንን ከሞላና ከፈረመን በኋላ እሱን ካለፈን በኋላ ሁለተኛው ደግሞ የጉግል አድሴንስ አካውንት ከጨረሰን በኋላ ይሆናል ማለት ነው። ሶስተኛው ደግሞ በዩቲዩብ ሪቪው ፕሮግራም ላይ ወረፋ የሚጠብቅ ነው የሚሆነው። ይህንንም ግምገማ የሚደረገው በዩቲዩበር ባሉ ሰዎችና በኮምፒውተር ሲስተም ሲሆን ይህ ግምገማ የሚከተለውን መገምገሚያዎች ይይዛል ማለት ነው። የቻናሉን ይዘት ሁሉንም የዩቲዩብ ጋይድላይኖች አሟልቷል አላሟላም የሚለውን የሚያዩበት ነው የሚሆነው። ስለዚህ ከዚህ ውስጥ የተለያዩ ነገሮች ካሉ የማያሟሉት የአይተው ገምግመው ይነግሩናል ማለት ነው። ስለዚህ ገምግመው ከጨረሱ ሶስተኛውን ስቴፕ ሪቪው ካደረጉት በኋላ አራተኛው ስቴፕ የሚሆነው ኢሜይላችን ላይ የእንኳን አደረሳችሁ መልእክት ነው የሚመጣልን ማለት ነው። ለምን እንደዚህ እንደሚወስድ በምናይበት ጊዜ ዩቲዩባችን ኮንቴንቱና ይዘቱ ምን አይነት እንደሆነ፣ የሰራናቸው ቪዲዮዎች ምን አይነት እንደሆኑ፣ ቪዲዮ ኮፒራይት አለው የለውም፣ ቋንቋው እንዴት ነው፣ የሰራችሁበት ነገር ግልጽ እስኪሆንላቸው ድረስ የሚቆይ ነው የሚመስለኝ ማለት ነው። እነዚህን 3 ስቴፖች ካለፈ ይህንን መልእክት አንዳንድ ጊዜ የኮንግራጁሌሽን ወይም ደግሞ እንኳን እንደሳላችሁ የሚለው ከ3 እስከ 4 ቀን ሲወስድ፣ አንዳንድ ጊዜ ደግሞ ከ1 ሳምንት እስከ 4 ሳምንት የሚፈጅ ይሆናል ማለት ነው። ሌላው ደግሞ ካልተሳካልን ሪጀክት ካደረጉ እንዴት ይሆናል የሚለውን የማሳያችሁ ይሆናል። እንደነገርኳችሁ ካልተሳካለን ደግሞ በድጋሚ መጠየቅ የምንችልበት ሲስተም ሲኖር እንዴት እንጠይቃለን የሚለውን ደግሞ የምነግራችሁ ይሆናል። በድጋሚ ለመጠየቅ የ1 ወር ጊዜ በኋላ የሚሰጡን ሲሆን ከ1 ወር በኋላ በድጋሚ መጠየቅ የምንችል ይሆናል። በምን ምክንያት እንዳልተቀበሉን ከነገሩን በኋላ አስተካክለን በድጋሚ ከ1 ወር በኋላ አፕላይ ማድረግ የምንችል ይሆናል ማለት ነው። ለዩቲዩብ ፓርትነር ፕሮግራም ከመረጡ እንኳን ደስ አላችሁ የሚል ኢሜል ይደርሰናል ማለት ነው። አሁን ማድረግ ያለብን ለሞኒታይዝ የሚለውን ነው የማሳያችሁ የሚሆነው። በመቀጠል የዩቲዩብ ቻናላችን ሆም ፔጅ ላይ በመሄድ ማኔጅ ቪዲዮ የሚለውን በመንካት ዳሽቦርዳችን ላይ በቀጥታ ቻናል ኮንቴንት የሚለውን ይመጣላችኋል። እሱን በመንካት እነዚህ 4 ማዕዘን ቦክስ ላይ ያሉትን ሁሉንም ቪዲዮዎችን ከመረጥን በኋላ ኤዲት የሚለውን በመንካት በመቀጠል ደግሞ ሞኒታይዝ የሚለውን መንካት ይኖርብናል ማለት ነው። ቦክስ ውስጥ ያሉትን ሁሉንም ኦን መሆኑን ካረጋገጥን በኋላ ሌላው ደግሞ ሁሉን ከጨረስን በኋላ ሞኒታይዝ ካደረግን በኋላ ከ28 ቀን በኋላ ዩቲዩብ ክፍያ ይፈጽምልናል ማለት ነው። እንግዲህ ይህ 28 ቀን ከቆየን በኋላ እንዴት ማየት እንችላለን? ክፍያችን ስንት ደርሷል፣ ምን ያህል ቪው አለን የሚለውን ለማየት በቀጥታ ዳሽቦርዳችን ላይ በመሄድ በግራ በኩል ያለውን ቻናል አናሊቲክስ የሚለውን በመሄድ ስንት እንደሰራን ማወቅ እንችላለን ማለት ነው። ሁሉ ጊዜ ዩቲዩብ በመጨረሻዎቹ 28 ቀናት ውስጥ ክፍያ ይፈጽማል ማለት ነው። እንግዲህ ተመልካቾቼ ለዛሬ እንግዲህ ይዤላችሁ የቀረብኩት ይህንን ነው።
እንደተመለከታችሁት በ2021 የዩቲዩብ ሞኒታይዜሽን ፓርትነርሺፕ ፕሮግራም መመዝገብና እንዴት በቀላሉ መክፈት እንደሚቻል ይሆናል እንግዲህ ያሳየኋችሁ። ጥያቄ አስተያየት ካላችሁ ኮሜንት ቦክስ ላይ ጻፉልኝ። በሌላ ቪዲዮ ደግሞ የሰራኋቸውን እንዴት ገንዘብ መቀበል እንችላለን፣ በምን ይልኩልናል የሚለውን የማብራራላችሁ ነው የሚሆነው። መልካም ጊዜ። አመሰግናለሁ።